በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማክሰኞ የሚነበብ የሚጸለይ የቅዱስ ዳዊት መዝሙር 31 ሕግ መተላለፉ የቀረችለት ኃጢአቱም የተሰረየችለት ምስጉን ነው። እግዚአብሔር በደሉን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። ሁልጊዜ ከመጮህ የተነሳ ዝም ባልኩ ጊዜ አጥንቶቼ የተበላሹ በቀንና በሌሊት እጅግ ከብዳብኛለችና ቀዝቃዛውም ሰውነቴ ለጋለ ትኩሳት ተለወጠ። ኃጢአቴን ለአንተ አስታወቅሁ፣ በደሌንም አልሸፈኑም። ለእግዚአብሔር መተላለፌን እነግራለሁ አሉ። አንተም የልቤን ኃጢአት ደመሰስልኝ። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም። አንተ ለእኔ መሸሸጊያዬ ነህ፣ ከጭንቅም ታወጣኛለህ። ከከበቡኝ ታድነኝ ዘንድ መመኪያዬ ነህ። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ። ወደ አንተ እንዳይቀርቡ ዓይኖቼ አንተን ይመለከታሉ። በልባብና በልጓም ጉንጫቸውን እንደሚለጉሟቸው ማስተዋልም እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። በኃጢአተኛ ብዙ መቅሰፍት ይታዘዝበታል፣ በእግዚአብሔር የሚታመነውን ግን ምሕረት ይቅርታ ይደረግለታል። ጻድቃን ሆይ ደስ ይበላችሁ፣ ሐሴትንም አድርጉ፣ ልባችሁም የቀና ሁላችሁ እልል በሉ። መዝሙር 32 ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል። እግዚአብሔር በመሰንቆ አመስግኑት፣ 10 አውታርም ባለው በገና ዘምሩለት፣ አዲስ ቅኔንም ተቀኙለት። በእልልታም መልካም ዝማሬን ዘምሩ። የእግዚአብሔር ቃል እውነት እንደሆነ ሥራውም ሁሉ የታመነ ነውና ጽድቅንና እውነተኛ ፍርድን ይወዳል። የእግዚአብሔር ቸርነት ምድርን መላች። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ ተገኙ። የባሕርን ውኃ እንደ ረዋት ይሰበስበዋል፣ ቀላዮችንም በመዝገቦች ያኖራቸዋል። ምድር ሁሉ እግዚአብሔርን ትፍራው፣ በዓለም የሚኖሩ ሁሉም ከእርሱ የተነሳ ይደንግጡ። አንድ ጊዜ ተናግሯልና ተከናወኑ፣ እርሱም እንዳዘዘ ጸኑ። እግዚአብሔር የአሕዛብን ምክር ያጠፋል፣ ሐሳባቸውንም ይበትናል። የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ይተላለፋል። እግዚአብሔር አምላኩ የሚሆንለት ሕዝብ ምስጉን ነው፣ እርሱ ለርስቱ የመረጠው ሕዝብ ይሆናልና። እግዚአብሔር ከሰማይ ተመለከተ፣ የሰውንም ልጆች ሁሉ አየ። እርሱ ብቻውን ልባቸውን የሠራ ሥራቸውንም ሁሉ የሚያስተውል ከማደሪያው ቦታ ሆኖ በምድር ወደሚኖሩት ሁሉ ተመለከተ። ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም። ፈረስም ከንቱ ነው አያድንም፣ በኃይሉም ብዛት አያመልጥም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ። ነፍሳቸውን ከሞት ያድን ዘንድ በራብም ጊዜ መግባቸው ዘንድ ይመለከታል። ሰውነታችን እግዚአብሔርን ተስፋ ታደርጓለች፣ ረዳታችንና መጠጊያችን እርሱ ነውና። ልባችን በእርሱ ደስ ይለዋል፣ በቅዱስ ስሙ ታምነናልና። አቤቱ በአንተ እንደመታመናችን ምሕረት በላያችን ትሁን። መዝሙር 33 እግዚአብሔርን ሁልጊዜ ባርከዋለሁ፣ ምስጋናውንም ዘወትር በአፌ እናገራለሁ። ነፍሴ በእግዚአብሔር ትከብራለች፣ ደጋጎችም ሰምተው ደስ ይላቸዋል። እግዚአብሔርን ከእኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግሁት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አይጨልምም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ወቁ፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳችን አያጡምና። ቅዱሳኑ ሁሉ እግዚአብሔርን ፍሩት፣ ባለጠጎች ደኸዩ ተራቡም። እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድልባቸውም። እግዚአብሔርን መፍራት አስተምራችሁ ዘንድ ልጆቼ ኑ ስሙኝ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ። አንደበትህን ክፉ ከመናገር ከልክል፣ ከንፈሮችህም ሽንገላን አይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ናቸውና መታሰቢያቸውን ከምድር ያጠፋ ዘንድ። የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል።
የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ ስንኳ አይሰበርም። ኃጢአተኞችን ክፋታቸው ያጠፋቸዋል፣ ጻድቃንንም የሚጠሉ ይጸጸታሉ። የባሪያዎቹን ነፍስ እግዚአብሔር ይታደጋል፣ በእርሱም የሚያምን ሁሉ አይጸጸቱም። መዝሙር 34 አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው። ጡርንና ጋሻ ያዝ፣ እኔንም ለመርዳት ተነስ። ሰይፍህን ምዘዝ፣ የሚያሳድዱኝንም መንገዳቸውን ዝጋ። ነፍሴን መድኃኒትሽ እኔ ነኝ በላት። ነፍሴን የሚሹ ሁሉ ይፈሩ ይጎስቁሉም። ክፋትን በእኔ ላይ የሚያስቡ ይፈሩ፣ ወደ ኋላቸውም ይመለሱ። በነፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔርን መልአክ ያስጨንቃቸው፣ መንገዳቸው ዳጥና ጨለማ ይሁን። የእግዚአብሔርን መልአክ ያሳዳቸው፣ በከንቱ ያጠፉኝ ዘንድ ወጥመዳቸውን አጥምደውብኛልና፣ ነፍሴንም በከንቱ አበሳጭተዋልና። ያላወቁት ወጥመድ ያጥምዳቸው፣ ያጠመዱትም ወጥመድ ያዛቸው። በዚህ ወጥመድ ውስጥ ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑ ሐሴትን ታደርጋለች። አጥንቶቼ ሁሉ እንዲህ ይለዋል፣ አቤቱ እንደ አንተ ማን ነው? ችግረኛውን ከቀማኛ እጅ፣ ምስኪኑንና ድሃውንም ከነጣቂ እጅ ታድነዋለህና። የሐሰት ምስክሮች ተነሱብኝ፣ የማላውቀውንም በእኔ ላይ መሰከሩ። ስለ በጎነቴ ክፋትን መለሱልኝ፣ ነፍሴንም ተስፋ አሳጧት። እኔስ እነርሱ በታመሙ ጊዜ ማቅ ለበስሁ፣ ነፍሴንም በጾም አደከምኳት። ጸሎቴም ወደ ብብቴ ተመለሰ። ለወዳጄና ለወንድሜ እንደማደርገው አደረግሁ፣ ለእናቱም እንደሚያለቅስ ራሴን ዝቅ ዝቅ አደረግሁ። ግፈኞች በእኔ ላይ ተሰበሰቡ፣ ደስም አላቸው። እኔ ግን አላወቅሁም። ተነጣጠቁኝ አልተውኝምም፣ ፈተኑኝ በሳቅም ዘበቱብኝ። ጥርሳቸውንም በእኔ ላይ አንቀጫቀጩ። አቤቱ እስከ መቼ ድረስ ታይልኛለህ? ነፍሴን ከክፉ ሥራቸው፣ ብቸኝነቴንም ከአንበሶች አድናት። አቤቱ በታላቁ ጉባኤ ውስጥ እገዛልሃለሁ፣ በብዙ ሕዝብ መካከልም አመሰግንሃለሁ። በግፍ የሚጠሉኝ በላይ ደስ አይበላቸው፣ በከንቱ የሚጠሉኝም በዓይናቸው አይጠቃቀሱብኝ። ለእኔ ሰላምን ይናገሩኛል፣ በቁጣም ሽንገላን ይመክራሉ። አፋቸውንም በእኔ ላይ አላቀቁ። እሰይ እሰይ ዓይናችን አየው ይላሉ። አቤቱ አንተ አየኸው፣ ዝም አትበል። አቤቱ ከእኔ አትራቅ። አምላኬ ጌታዬም ወደ ፍርዴ ተነስ። አቤቱ ፍርዴን አድምጥ። አቤቱ አምላኬ እንደ ጽድቅ ፍረድልኝ፣ በላይም ደስ አይበላቸው። በልባቸው እሰይ እሰይ ነፍሳችንን ደስ ይበላት፣ ዋጥ ነውም አይበሉ። በመከራዬ ደስ የሚላቸው ይፈሩ፣ በአንድነትም ይጎስቁሉ። በእኔ ላይ የሚታበዩ እፍረትንና ጉስቁልናን ይልበሱ። ጽድቄን የሚወዷት ደስ ይበላቸው፣ ሐሴትንም ያድርጉ። የባሪያውን ሰላም የሚወድ እግዚአብሔር ዘወትር ታላቅ ይሁን ይበሉ። አንደበቴ ሁልጊዜም ጽድቅን ምስጋናንም ይናገራል። መዝሙር 35 ኃጢአተኛ በራሱ የሚያስት ነገርን ይናገራል፣ የእግዚአብሔርን ፍርሃት በዓይኖቹ ፊት የለም። በአንደበቱ ሸንግሏልና ኃጢአቱ ባገኘችው ጊዜ ይጠላታል። የአፉ አነጋገር ግፍና ሽንገላ ነው። ማስተዋልን በጎ ማድረግንም ተወ። በመኝታው ላይ ሳለ ጠማማነትን አሰበ። መልካም ባልሆነች መንገድ ቆሟል፣ ክፋትን አያልፋትም። አቤቱ ምሕረት በሰማይ ነው፣ እውነትም ወደ ደመናት ትደርሳለች። ጽድቅም እንደ እግዚአብሔር ተራሮች የመጠቀች ናት፣ ፍርድም እጅግ ጥቅ ናት። አቤቱ ሰውንና እንስሳን ታድናለ። አቤቱ ምሕረትን እንዴት አበዛ! የሰው ልጆች በክንፎች ጥላ ይታመናሉ። ከቤት ጠል ይጠጣሉ፣ ከተድላም ፈሳሽ ታጠጣቸዋለህ። የሕይወት ምንጭ ከአንተ ዘንድ ነውና በብርሃን ብርሃንን እናያለን። ምሕረትንም በሚያውቁ ላይ ጽድቅንም ልባቸው በቀና ላይ ዘርጋ። የትዕቢት እግር አይምጣብኝ፣ የኃጢአተኞችም እጅ አያውከኝ። ዓመፃን የሚያደርጉ ሁሉ ከዚያ ወደቁ፣ ወድቀዋል፣ መቆምም አይችሉም። መዝሙር 36 በክፎች ላይ አትቅና፣ ዓመፃንም በሚያደርጉ ሐሳብ አትማረክ። እንደ ሳር ፈጥነው ይደርቃሉና እንደ ቅጠልም ይረግፋሉና። በእግዚአብሔር ታመን፣ መልካምንም አድርግ፣ በምድርም ተቀመጥ፣ ታምነህም ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህንም ፍላጎት ይሰጣል። መንገድህን ለእግዚአብሔር አደራ ስጥ፣
በእርሱም ታመን፣ እርሱም ያደርግልሃል። ጽድቅን እንደ ብርሃን ፍርድንም እንደ ቀትር ሰዓት ያመጣል። ለእግዚአብሔር ተገዛ፣ ተስፋም አድርገው። ለጊዜው መንገዱ በቀናችለትና ጠማማነትን በሚያደርግ ሰው አትቅና። ከቁጣ ራቅ፣ መዓትንም ተው። እንዳትበድል አትቅና፣ ክፉ አድራጊዎች ይጠፋሉና። በእግዚአብሔር ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ጥቂት ስንኳ ኃጢአተኛ አይኖርም። ትፈልገዋለህ፣ ቦታውን አታገኘውም። ደጋጎች ግን ምድርን ይወርሳሉ፣ በብዙም ሰላም ደስ ይላቸዋል። ኃጢአተኛ ጻድቁን ይመለካከተዋል፣ ጥርሱንም በእርሱ ላይ ያንገጫግጫል። እግዚአብሔርስ ይስቅበታል፣ ቀኑ እንደሚደርስ አይቷልና። ድሃውንና ችግረኛውን ይጥሉ ዘንድ ልበቅኖችንም ይወጉ ዘንድ ኃጢአተኞች ሰይፋቸውን መዘዙ፣ ቀስታቸውንም አነጣጠሩ። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸውም ይሰበር። ለጻድቅ ያለው ያው ጥቂት ነገር ከብዙ የኃጢአተኞች ሀብት ይበልጣል። የኃጥአን ክንድ ትሰበራለችና፣ እግዚአብሔር ግን ጻድቃንን ይደግፋቸዋል። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው። በክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ። ኃጥአን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበደራል አይከፍልምም፣ ጻድቅ ግን ይራራል ይሰጣልም። እርሱን የሚባርኩት ምድርን ይወርሳሉና የሚረግሙት ግን ይጠፋሉ። የጻድቅ አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገዱንም ይባርክለታል። ቢወርቅም ጉዳት አይደርስበትም፣ እግዚአብሔር እጁን ይዞ ይደግፈዋልና። ጎልምሼ እስካረጀው ድረስ ጻድቅ ሲጣል ዘሩም እህል ሲለምን አላየውም። ሁልጊዜ ይራራል ያበድርማል፣ ዘሩም በበረከት ይኖራል። ከክፉ ራቅ፣ መልካምንም ማድረግ ለዘላለም ትኖራለ። እግዚአብሔር ፍርድን ይወዳልና ቅዱሳኑንም አይጥላቸውምና ለዘላለምም ይጠብቃቸዋል፣ ለንጹሐንም ይበቀልላቸዋል። የኃጥአን ዘር ግን ይጠፋል፣ ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላክ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። ኃጢአተኛ ጻድቁን ይመለከተዋል፣ ሊገድለውም ይወዳል። እግዚአብሔር ግን በእጁ አይጥለውም፣ በተፋረደው ጊዜ አያሸንፈውም። እግዚአብሔርን ደጅ ጥና፣ መንገዱንም ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል። ኃጢአተኞችም ሲጠፉ ታያለ። ኃጥአን ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት። ብመለስ ግን አጣሁት፣ ፈለግኩት፣ ቦታውንም አላገኘውም። ቅንነትን ጠብቅ፣ ጽድቅንም ተመልከት፣ ለሰላም ሰው ተስፋ አለውና። በደለኞች በአንድነት ይጠፋሉ፣ የኃጢአተኞች ተስፋ ይጠፋል። የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው፣ በመከራቸውን ጊዜ መጠጊያቸው እርሱ ነው። እግዚአብሔር ይረዳቸዋል ያድናቸዋልም፣ ከኃጢአተኞችም እጅ ያወጣቸዋል ያድናቸዋልም፣ በእርሱ ታምነዋልና። መዝሙር 37 አቤቱ በቁጣ አትቅሰፈኝ፣ በመዓትህም አትገስጸኝ። ፍላጾች ወግተውኛልና እጅህንም አክብደህብኛልና። ከቁጣ የተነሳ ሰውነቴ ጤና የለውም፣ ከኃጢአቴም የተነሳ ለአጥንቶቼ ሕይወት አይኖራቸውም። ኃጢአቴ ከራሴ በላይ ከፍ ከፍ ብሏልና እንደ ከባድ ሸክምም በላይ ተጭኗልና። ከስንፍና የተነሳ ቁስሌ ሸተተ በሰበሰም፣ እጅግ ጎሰቆሉ ተዋረዱም። ሁልጊዜም በትካዜ እመላለሳለሁ፣ ነፍሴ ስድብን ተሞልታለችና ለሥጋዬም ጤና የላትምና። ታመሙ እጅግም ተቸገሩ፣ ከልቤ ውዝዋዜም የተነሳ ጮኹ። አቤቱ ፈቃዴ ሁሉ በፊትህ ነው፣ ጭንቀቴም ከአንተ አይሰወርም። ልቤ ደነገጠብኝ፣ ኃይሌም ተለየችኝ፣ የዓይኖቼም ብርሃን ፈዘዘ። ወዳጆቼም ባልንጀሮቼም ከቁስሌ ፊት ሸሹ፣ ዘመዶቼም ርቀው ቆሙ። ነፍሴንም የሚፈልጓት በረቱብኝ፣ በመከራዬም የሚደሰቱ ከንቱን ተናገሩ። ሁልጊዜም በሽንገላ ይመክራሉ። እኔ ግን እንደማይሰማ ደንቆሮ፣ በአፉም መናገር እንደማይችል ዲዳ ሆኑ። እንደማይሰማና በአንደበቱም መልስ እንደማይሰጥ ሰው ሆኑ። አቤቱ በአንተ ታምኛለሁና፣ አቤቱ አምላኬ አንተ ትሰማኛለህ። ጠላቶቼ በእኔ ላይ ደስ እንዳይላቸው ብያለሁና፣ እግሮቼም ቢሰናከሉ
ራሳቸውን በእኔ ላይ ከፍ ከፍ ያደርጋሉ። እኔስ ወደ ማንከስ ተቃርቤያለሁ፣ ቁስሌም ሁልጊዜ በፊቴ ነውና። በደሌን እናገራለሁ፣ ስለ ኃጢአቴም እተክዛለሁ። ጠላቶቼ ሕያዋን ናቸው ይበረቱብኝማል፣ በከንቱም የሚጠሉኝ በዙ። ጽድቅን ስለተከተሉ በበጎ ፋንታ ክፉን ይመልሱልኛል ይጣሉኛልም። አቤቱ አንተ ግን አትጣላኝ፣ አምላኬ ከእኔ አትራቅ። አቤቱ መድኃኒቴ እኔን ለመርዳት ፍጠን። መዝሙር 38 በአነጋገሬ እንዳልሳሳት አንደበቴን እጠብቃለሁ። ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ ያኖራለሁ። ከዝምታ የተነሳ እንደ ዲዳ ሆኑ፣ ለበጎ ነገር እንኳን ዝም አለው። ቁስሌም ታደሰብኝ፣ ልቤም በውስጤ ሞቀብኝ። ከማሰብም የተነሳ እሳት ነደደ፣ በአንደበቴም ተናገሩ። የዘመኔ ቁጥሮች ምን ያህል እንደሆኑ እኔስ ምን ያህል ወደ ኋላ እንደምቆይ ያውቅ ዘንድ አቤቱ ፍጻሜን አስታውቀኝ። እነሆ ዘመኖቼን አስረጃሃቸው፣ አካሌም በፊትህ እንደ ኢምንት ነው። ያው የሆነ ሰው ሁሉ በእውነት ከንቱ ነው፣ በከንቱም ይታወካል። በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ ለማን እንደሚያከማችም አያውቅም። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግሥቴም ከአንተ ዘንድ ነው። ከኃጢአቴ ሁሉ አድነኝ፣ ለሰነፎችም መዘበቻ አታድርገኝ። አንተ ሰርተኸኛልና ዝም አሉ፣ አፌንም አልከፈቱም። መቅሰፍትን ከእኔ አርቅ፣ ከእጅ ብርታት የተነሳ ልቅ ያለውና። በተግሣጽ ስለ ኃጢአቱ ሰውን ዘለፍህው፣ ነፍሱም እንደ ሸረሪት ድር ታልቃለች። በእውነት ሰው ሁሉ ከንቱ ነው። አቤቱ ጸሎቴን ስማ፣ ጩኸቴንም አድምጥ፣ ለቅሶዬንም ቸል አትበለኝ። እኔ በምድር ላይ መጻተኛ ነኝና እንደ አባቶቼም እንግዳ ነኝና፣ ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ። መዝሙር 39 ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ከጥፋት ጉድጓድ ከረግረግም ጭጋ አወጣኝ፣ እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። ለአምላካችን ምስጋና አዲስ ዝማሬን በአፌ ጨመረ። ብዙዎች ያያሉ ይፈሩማል፣ በእግዚአብሔር ይታመናሉ። በእግዚአብሔርም የታመነ ወደ ትዕቢተኛና ወደ ሐሰተኛ ያልተመለከተ ሰው ምስጉን ነው። አቤቱ አምላኬ ያደረግኸው ታምራት ብዙ ነው፣ ሐሳብህንም ምንም የሚመስለው የለም። ባወራም ብናገርም ከቁጥር ሁሉ በዛ። መሥዋዕትንና ቁርባንን አልወደድም፣ ሰውነቴን አነጻልኝ። የሚቃጠለውንና ስለ ኃጢአት የሚቀርበውን መሥዋዕት አልፈቀድም። በዚያን ጊዜ አሉ፣ እነሆ መጣው፣ ስለ እኔ በመጽሐፍ አርዕስት ተጽፏል። አምላኬ ሆይ ፈቃድህን ለማድረግ ወደዱ፣ ሕግህም በልቤ ውስጥ ነው። በታላቅ ጉባኤ ጽድቅህን አወራለሁ። እነሆ ከንፈሮቼን አልከለከልክም። አቤቱ አንተ ጽድቄን ታውቃለህ፣ እውነትህንም በልቤ ውስጥ አልሰወሩም። ማዳንህንም ተናገሩ፣ ምሕረትህንና እውነትህን ከታላቅ ጉባኤ አልሰወሩም። አቤቱ አንተ ምሕረትህን ከኔ አታርቅ፣ ቸርነትህና እውነትህን ዘወትር ይጠብቁኝ። ቁጥር የሌላት ክፋት አግኝታኛለችና ኃጢአቶቼ ያዙኝ፣ ማየትም ተስኖኛል። ከራሴ ጠጉር ይልቅ በዙ፣ ልቤም ከዳኝ። አቤቱ ታድነኝ ዘንድ ፍቀድ፣ አቤቱ እኔን ለመርዳት ፍጠን። ነፍሴን ለማጥፋት የሚፈልጉ ይፈሩ፣ በአንድነትም ይጎስቁሉ። በእኔ ላይ ክፋትን ሊያደርጉ የሚወዱ ሁሉ ወደ ኋላቸው ይመለሱ ይጎስቁሉም። እሰይ እሰይ የሚሉብኝ ይፈሩ፣ ውርደታቸውን ወዲያው ይቀበሉ። አቤቱ የሚፈልጉ ሁሉ በአንተ ደስ ይበላቸው፣ ሐሴትንም ያደርጉ። ሁልጊዜ ማዳንን የሚወዱ ዘወትር እግዚአብሔር ታላቅ ይሁን ይበሉ። እኔ ችግረኛና ምስኪን ነኝ፣ ጌታ ግን ያስብልኛል። አንተ ረዳቴና መድኃኒቴ ነህ። አምላኬ ሆይ አትዘግይ። መዝሙር 40 ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ያውም ያደርገዋል፣ በምድር ላይም ያስመሰግነዋል። በጠላቶቹም እጅ አሳልፎ አይሰጠውም። እግዚአብሔርም በደዌው አልጋ ላይ ሳለ ይረዳዋል። መኝታውን ሁሉ በሕመሙ ጊዜ ያነጥፍለታል። አቤቱ እኔንስ ማረኝ፣ አንተን በድያለሁና ነፍሴን ፈውሳት እላለሁ። ጠላቶቼም በእኔ ላይ ክፋትን ይናገራሉ፣
መቼ ይሞታል? ስሙስ መቼ ይጠፋል? ይላሉ። እኔን ለማየት የተገባው ቢሆን ከንቱን ይናገራል። ልቡ ኃጢአትን ይሰበስባል፣ ወደ ሜዳም ይወጣል ይናገራልም። በላይ በመተባበር ጠላቶቼ ሁሉ ይንሾካሾኩብኛል፣ በእኔ ላይም ክፋትን ያስባሉ። ክፉ ነገር መጣበት ተኝቷል፣ ከእንግዲህ ወዲህ አይነሳም ይላሉ። ደግሞ የሰላሜ ሰው የታመንኩበት እንጀራዬን የበላ በእኔ ላይ ተረከሱን አነሳ። አንተ ግን አቤቱ ማረኝ፣ እመልስላቸውም ዘንድ አስነሳኝ። ጠላቴ እልል ይልብኝ ዘንድ አልፈልግምና ስለዚህ እንደወደድኝ አወቅሁ። እኔን ግን ስለ ቅንነቴ ተቀበለኝ፣ በፊትህም ለዘላለም ታኖረኛለህ። ከዘላለም እስከ ዘላለም ድረስ የእስራኤል አምላክ እግዚአብሔር ይባረክ፣ አሜን። መዝሙር 41 ዋልያ ወደ ውኃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ያው አምላክን ተጠማች። መቼ ደርሳለሁ? የአምላክንስ ፊት መቼ ያለው? ዘወትር አምላክ ወዴት ነው ሲሉኝ እንባዬ በቀንና በሌሊት ምግብ ሆነኝ። ይህን ባሰብኩ ጊዜ ነፍሴ በእኔ ውስጥ ፈሰሰች። ወደ እግዚአብሔር ቤት የምስጋና አዳራሽ እገባ ነበርና በዓል የሚያደርጉ ሰዎች የደስታና የምስጋና ቃል አሰሙ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። አምላኬ ሆይ ነፍሴን በእኔ ውስጥ ታወከች። ስለዚህ በዮርዳኖስ ምድር በአርሞንየምም በታናሹ ተራራ አስብሃለሁ። በፏፏቴ ድምፅ ቀላይ ቀላይን ትጠራለች። ማዕበልህና ሞገድ ሁሉ በላይ አለፈ። እግዚአብሔር በቀን ቸርነቱን ያዛል፣ በሌሊትም ዝማሬው በእኔ ዘንድ ይሆናል። የእኔ ስዕለት ለሕይወቴ አምላክ ነው። እግዚአብሔርን አንተ መጠጊያዬ ነህ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ እለዋለሁ። ጠላቶቼ ሁልጊዜ አምላክ ወዴት ነው ባሉኝ ጊዜ አጥንቶቼን እየቀለጣጠሙ ሰደቡኝ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። መዝሙር 42 አቤቱ ፍረድልኝ፣ ከእውነት የራቁ ሕዝብም ጋር ስለ እኔ ተከራከር። ከሸንጋይና ከግፈኛ ሰው አድነኝ። አንተ አምላኬ ኃይሌም ለምን ትተወኛለህ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ? ብርሃንህንና እውነትህን ላክ፣ እነርሱ ይምሩኝ። ወደ ቅድስና ተራራና ወደ ማደሪያ ይውሰዱኝ። ወደ እግዚአብሔር መሠዊያ ጉልማስነቴን ደስ ወዳሰኛት ወደ አምላኬ እገባለሁ። አቤቱ አምላኬ በበገና አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። መዝሙር 43 አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው በቀድሞ ዘመን የሠራውን ሥራ ነገሩን። እጅህ አሕዛብን አጠፋች፣ ወገኖችህንም ተከልህ። አሕዛብንም ሳቀያቸው፣ አሳደድካቸውም። በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝህና ክንድ የፊት ብርሃን ነው እንጂ ወዳቸዋልና። አምላኬና ንጉሴ አንተነ፣ ለያዕቆብ መድኃኒትን እዘዝ። በአንተ ጠላቶቻችንን እንወጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን። በቀስቴ የምታመን አይደለሁምና ሰይፌም አያድነኝምና፣ አንተ ግን ከጠላቶቻችን አዳነን፣ የሚጠሉንንም አሳፈርካቸው። ሁል ጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁን ግን ጠላህን አሳፈርከንም፣ ከሰራዊታችን ጋር አልወጣህምና ከጠላቶቻችን ፊት ወደ ኋላችን መለስህን። የሚጠሉንም ተነጣጠቁን፣ እንደ በጎች ሊበሉን አሳልፈ ሰጠህን። ወደ አሕዛብን በተንህን፣ ሕዝብን ያለ ዋጋ ሰጠ፣ ስለ እርሳቸውም ለውጥ አልተቀበልህም። ለምስጋናችን ብዛት የለውም፣ ለጎረቤቶቻችን ስድብ በዙሪያችንም ላሉ መሳቂያና መዘበቻ አደረግን። በአሕዛብ ዘንድ ምሳሌ በሕዝብም ዘንድ የራስ መነቅነቂያ አደረግን። ጉስቁልናዬ ሁልጊዜ በፊቴ ነው፣ የፊቴም እፍረት ሸፈነኝ። ከሚሳደብና ከሚላገር ቃል ከጠላትና ከቂመኛም ፊት የተነሳ ይህ ሁሉ በእኛ ላይ ደረሰ። እኛ ግን አልረሳንህም፣ ኪዳንህንም አልወነጀልንም። ልባችን ወደ ኋላ አልተመለሰም።
ፍለጋችንም ከመንገድ ፈቀቅ አላለም። በክፉ ስፍራ አዋርደህናልና በሞት ጥላም ሰውረህናልና የአምላካችንን ስም ረስተንስ ቢሆን እጃችንንም ወደ ሌላ አምላክ አንስተንስ ቢሆን እግዚአብሔር ይህን አይመረምርም ነበርን? እርሱ ልብ የሰወረውን ያውቃልና። ስለ አንተ ሁልጊዜም ተገድለናል፣ እንደሚታረዱን በጎች ሆነናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። ለምንስ ፊትህን ትሰውራለህ? መከራችንንና ችግራችንን ስለምን ትረሳለህ? ነፍሳችን በመሬት ላይ ተጎሳቅላለችና አንጀታችንን በምድር ተጣብቃለችና። አቤቱ ተነስና እርዳን፣ ስለ ስምህም ታደገን። መዝሙር 44 ልቤ መልካም ነገርን አፈለቀ። እኔ እስራኤል ለንጉሥ እነግራለሁ። አንደበቴ እንደ ፈጣን ጸሐፊ ብዕር ነው። ውበትህ ከሰው ልጆች ይልቅ ያምራል፣ ሞገስ በከንፈሮች ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከ። ኃያል ሆይ በቁንጅና በውበትህ ሰይፍህን በወገብህ ታጠቅ። ስለ ቅንነትና ስለ የዋህነት ስለ ጽድቅም አቅና፣ ተከናወን፣ ንገስም፣ ቀኝም በክብር ይመራል። ኃያል ሆይ ፍላጻዎች የተሳሉ ናቸው፣ እነርሱም በንጉሥ ጠላቶች ልብ ውስጥ ይገባሉ፣ አሕዛብን በበታች ይወድቃሉ። አምላክ ሆይ ዙፋን ለዘላለም ነው፣ የመንግሥት በትር የቅንነት በትር ነው። ጽድቅን ወደድ አመፃንም ጠላ። ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክ የደስታ ዘይትን ቀባ። በልብሶች ሁሉ ከርቤና ሽቶ ዝብዳም አሉ። ከዝሆን ጥርሶች አዳራሽ በዝማሬ ደስ ያሰኘዋል። የንጉሶች ሴት ልጆች ለክብር ናቸው። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች። ልጅ ሆይ ስሚ እይ፣ ጆሮችሽንም አዘንብዪ። ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና። የጢሮስ ሴቶች ልጆች እጅ መንሻን ይዘው ይሰግዱለታል። የምድር ባለጠጎች አሕዛብ በፊትሽ ይማለላሉ። ለአሴቦን ንጉሥ ልጅ ሁሉ ክብሯ ነው፣ ልብሷ የወርቅ መጎናጸፊያ ነው። በኋላዋ ደናግሉን ለንጉሥ ይወስዳሉ፣ ባልንጀሮቿንም ወደ አንተ ያቀርባሉ። በደስታና በሐሴት ይወስዷቸዋል፣ ወደ ንጉሥ እልፍኝም ያስገቧቸዋል። በአባቶችሽ ፋንታ ልጆች ተወለዱልሽ፣ በምድርም ሁሉ ገዢዎች አድርገሽ ትሾሚያቸዋለሽ። ለልጅ ልጅ ሁሉ ስምሽን ያሳስባሉ። ስለዚህ ለዓለምና ለዘላለም አሕዛብ ይገዙልሃል። መዝሙር 45 አምላካችን መጠጊያችን ኃይላችን ነው፣ ባገኘን በታላቅ መከራም ጊዜ ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባሕር ጥልቀት ቢወሰዱ አንፈራም። ጉኖቻቸው ጮኹ ተናወጡም፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔርን ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግሥታትም ተመለሱ። እርሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውንም ተአምራት እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆራርጣል፣ በእሳትም ጋሻን ያቃጥላል። እረፉ፣ እኔም አምላክ እንደሆነ እወቁ። በአሕዛብም ዘንድ ከፍ ከፍ ላለው፣ በምድርም ላይ ከፍ ከፍ ላለው። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። መዝሙር 46 አሕዛብ ሁላችሁ በእጆቻችሁ አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነውና በምድር ሁሉ ላይም ታላቅ ንጉሥ ነውና። አሕዛብን ከእኛ በታች ወገኖችንም ከእግራችን በታች አስገዛልን። የያዕቆብን ውበት የወደደ እርሱ ለርስቱ እኛን መረጠን። አምላክ በእልልታ ወደ ሰማይ ወጣ፣ እግዚአብሔር በመለከት ድምፅ አረገ። ዘምሩ፣ ለአምላካችን ዘምሩ፣ ዘምሩ፣ ለንጉሣችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እግዚአብሔር በአሕዛብ ላይ ነገሠ፣ እግዚአብሔር በቅድስናው ዙፋን ይቀመጣል። የምድር ኃይለኞች ለእግዚአብሔር ናቸውና። የአሕዛብ አለቆች ወደ አብርሃም አምላክ ተሰበሰቡ፣ እርሱንም ከፍ ከፍ አደረጉት። እግዚአብሔር ታላቅ ነው፣ በአምላካችን ከተማ በተቀደሰውም ተራራ
ምስጋናው የበዛ ነው። በሰሜን ወገን በመልካም ስፍራ የቆመ የምድር ሁሉ ደስታ የጽዮን ተራራ ነው። እርሱም የታላቁ ንጉሥ ከተማ ነው። እግዚአብሔር በአዳራሾቿ መጠጊያ ሆኖ ይታወቃል። እነሆ ነገሥታት ተከማችተው በአንድነት መጥተዋል። እነርሱ ሳይተው ተደነቁ፣ ደነገጡ፣ ታወኩ፣ ተንቀጠቀጡ። እንደ ወላድ ምጥ በዚያ ያዛቸው። በኃይለኛ ነፋስ የተርሴስን መርከቦች ትሰብራለ። እንደ ሰማን እንዲዋየን በሰራዊት ጌታ አገር በአምላካችን ከተማ እግዚአብሔር ለዘላለም ያጸናታል። አምላክ ሆይ በሕዝብ መካከል ምሕረትን ተቀበልን። አምላክ ሆይ እንደ ስምህ እንዲሁም እስከ ምድር ዳርቻ ድረስ ምስጋና የመላ ነው። ቀኝም ጽድቅን የተመላሽ ናት። አቤቱ ስለ ፍርድ የጽዮን ተራራ ደስ ይበለው። የአይሁድም ሴት ልጆች ሐሴትን ያድርጉ። ጽዮንን ክበቧት፣ በዙሪያዋም ተመላለሱ፣ ግንቦቿንም ቅጠሩ። በብርታቷ የልባችሁን ተስፋ ኑሩ። አዳራሿን ተመልከቱ። ለሚመጣው ትውልድ ትነግሩ ዘንድ አስቡ። ለዓለምና ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም ይመራናል። መዝሙር 48 አሕዛብ ሁላችሁ ይህን ስሙ፣ በዓለም የምትኖሩም ሁላችሁም አድምጡ። ዝቅተኞችና ከፍተኞች፣ ባለጠጎችና ድሆች በአንድነት ስሙ። አፌ ጥበብን ይናገራል፣ የልቤም ሐሳብ ማስተዋልን ይቀኛል። ጆሮዬን ወደ ምሳሌ ያዘነብላለሁ፣ በበገናም ምስጢሬን እገልጣለሁ። ኃጢአት ተረከዜን በከበበኝ ጊዜ በክፉ ቀን ለምን ይፈራለሁ? በኃይላቸው የሚታመኑ በባለጠግነታቸው ብዛት የሚመኩ ወንድም ወንድሙን አይታደግም፣ ሰውም አያድንም። ለዘላለም እንዲኖር ጥፋትንም እንዳያይ ቤዛውን ለእግዚአብሔር አይሰጥም። የነፍሳቸው ለውጥ ከብሯልና ለዘላለምም ቀርቷልና። ብልሃተኞች እንዲሞቱ ሰነፎችና ደንቆሮች በአንድነት እንዲጠፉ ገንዘባቸውንም ለሌሎች እንዲተዉ አይተዋልና። በልባቸውም ቤታቸው ለዘላለም የሚኖር ማደሪያቸውም ለልጅ ልጅ የሚሆን ይመስላቸዋል። በየአገራቸውም ስማቸው ይጠራል። ሰው ግን ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶችም መሰለ። ይህች መንገዳቸው መሰናክላቸው ናት። ከእነርሱም በኋላ የሚመጡ በአፋቸው እሺ ይላሉ። እንደ በጎች ወደ ሲኦል የሚሄዱ ናቸው፣ እረኛቸውም ሞት ነው። ቅኖችን በማለዳ ይገዟቸዋል፣ ውበታቸውም ከመኖሪያቸው ተለይታ በሲኦል ታረጃለች። ነገር ግን እግዚአብሔር ይቀበለኛልና ነፍሴን ከሲኦል እጅ ይዋጃታል። የሰው ባለጠግነት የቤቱን ክብር ቢበዛ አትፍራ፣ በሞተ ጊዜ ከእርሱ ጋር ምንም አይወስድምና ክብሩም ከእርሱ ኋላ አይወርድምና። በሕይወቱ ሳለ ሰውነቱን አስደስቷልና ለሰውነቱ መልካም ብታደርግለት ያመሰግንሃል። ሆኖም ወደ አባቶቹ ትውልድ ይወርዳል፣ ለዘላለም ብርሃንን አያይም። ሰው ክቡር ሆኖ ሳለ አእምሮ እንደሌለው እንደሚጠፉ እንስሶችም መሰለ። መዝሙር 49 የአማልክት አምላክ እግዚአብሔር ተናገረ። ከፀሐይም መውጫ ጀምሮ እስከ መግቢያዋ ድረስ ምድርን ጠራት። ከክብሩ ውበት ከጽዮን እግዚአብሔር በግልጽ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይነዳል፣ በዙሪያውም ብዙ አውሎ አለ። በላይ ያለውን ሰማይን ምድርንም በሕዝቡ ለመፍረድ ይጠራል። ከእርሱ ጋር ለመሥዋዕት ኪዳን የቆሙትን ቅዱሳኑን ሰበሰቡለት። ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና። ሕዝቤ ወይ ስማኝ ልንገርህ፣ እስራኤልም ስማኝ ልመስክርብህ። አምላክህ እኔ አምላክ ነኝ፣ ስለ ቁርባን የምዘልፍ አይደለሁም። የሚቃጠል መሥዋዕት ሁል ጊዜ በፊቴ ነው። በምድረ በዳ አራዊት ሁሉ በሺህ ተራሮች ያሉ እንስሶችም የእኔ ናቸውና ከቤትህ የሰባ ፍሪዳን ከመንጋም አውራ ፍየልን አልወስድም። የሰማይን አዕዋፍ ሁሉ አውቃለሁ፣ የምድረ በዳ አራዊትም በእጄ ናቸው። ብራብም ለአንተ አልነግርህም፣ ዓለም በመላው የኔ ነውና። የፍሪዳውን ሥጋ እበላለውን? የፍየሉንስ ደም እጠጣለውን? ለእግዚአብሔር የምስጋናን መሥዋዕት ሰዋ፣ ለልዑልም ስእለትን ስጥ። በመከራ ቀን ጥራኝ አድንህም አለው፣ አንተም ታከብረኛለህ። ኃጢአተኛውን ግን እግዚአብሔር እንዲህ አለው፣ ለምን አንተ ሕጌን ትናገራለህ? ኪዳኔንም በአፍ ለምን ታወራለህ? አንተስ ተግሣጼን ጠልተህ ቃሎቼን ወደ ኋላ ጥለሃልና። ሌባውን ባየ ጊዜ ከእርሱ ጋር ትሮጣለህ፣ ዕድል ፈንታህንም ከአመንዝሮች ጋር አደረግህ። አፍህ ክፋትን አበዛ፣
አንደበትም ሽንገላን ተበተበ። ተቀምጠ ወንድምን አማኸው፣ ለእናትም ልጅ እንቅፋት አኖርበት። ይህ ሁሉ አድርገ ዝም አሉ። እኔ እንዳንተ ሆን ዘንድ ተጠራጠር። እዘልፋለሁ፣ በፊትህም እቆማለሁ። እግዚአብሔርን የምትረሱ እናንተ ይህን አስተውሉ። አለዚያ ግን ይነጥቃቸዋል፣ የሚያድንም አይኖርም። ምስጋናን የሚሰዋ ያከብረኛል። የእግዚአብሔርን ማዳን ለእርሱ የሚያሳይ መንገድ ከዚያ አለና። መዝሙር 50 አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ ጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ እነሆ በዓመፃ ተጸነሱ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድ፣ የማይታይ ስውር ጥበብንም አስታወከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርካቸውም አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ ቀናውንም መንፈስ በውስጤ አድስ። ከፊትህ አትለየኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በጽኑ መንፈስም ደግፈኝ። ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። አንደበቴም በአንተ ጽድቅ ትደሰታለች፣ አፌ ምስጋናን ይናገር ዘንድ። አቤቱ ከንፈሮቼን ክፈት። መሥዋዕትን ብትወድስ በሰጠው ነበር፣ የሚቃጠለውን መሥዋዕት ደስ አያሰኝህም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነውና፣ የተሰበረውንና የተናቀውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምንም ቅጽሮች ሥራ። የጽድቁን መሥዋዕት መባውንም የሚቃጠለውንም መሥዋዕት በወደድክ ጊዜ ያን ጊዜ በመሠዊያ ላይ ፍሪዳዎች ይሰዋሉ። መዝሙር 51 አያሎይ በክፋት ለምን ትጓደዳለህ? ሁልጊዜስ በመተላለፍ አንደበተ ኃጢአትን ለምን ያስባል? እንደ ተሳለ ምላጭ ሽንገላን አደረግ። ከመልካም ይልቅ ክፋትን፣ ጽድቅንም ከመናገር ይልቅ አመፃን ወደድ። የሚያጠፋውን ነገርና የሽንገላን አንደበት ወደድ። ስለዚህ እግዚአብሔር ለዘላለም ያፈራርስሃል፣ ከቤትህም ያፈልስሃል፣ ሥርህንም ከሕያዋን ምድር ይነቅለዋል። ጻድቃን አይተው ይፈራሉ፣ በእርሱም ይስቃሉ፣ እንዲህም ይላሉ፣ እግዚአብሔርን ረዳቱ ያላደረገ፣ በባለጠግነቱም ብዛት የታመነ፣ በከንቱ ነገርም የበረታ ያ ሰው እነሆ እኔስ በእግዚአብሔር ቤት እንደለመለመ እንደ ወይራ ዛፍ ነኝ። ለዓለምና ለዘላለም በእግዚአብሔር ምሕረት እታመናለሁ። በጎን አድርገህልኛልና ለዘላለም አመሰግንሃለሁ። በቅዱሳንም ዘንድ መልካም ነውና ስምህን ተስፋ አደርጋለሁ። መዝሙር 52 ሰነፍ በልቡ አምላክ የለም ይላል፣ ረከሱ በበደላቸውም ጎሰቆሉ። በጎ ነገርን የሚያደርጋት የለም፣ የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ። እግዚአብሔር ከሰማይ የሰው ልጆችን ተመለከተ፣ ሁሉ በደሉ አብረውም ረከሱ። አንድ ስንኳ በጎን ነገር የሚሰራት የለም። ሕዝቤን እንጀራ እንደሚበላ የሚበሉ ግፍ አድራጊዎች ሁሉ አያውቁምን? እግዚአብሔርንም አይጠሩትም። እግዚአብሔር የግብዞችን አጥንቶች በትኗልና፣ በዚያ የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር ንቋቸዋልና አሳፈራቸው። መድኃኒት ከጽዮን ለእስራኤል ማን በሰጠ? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል። መዝሙር 53 አቤቱ በስምህ አድነኝ፣ በኃይልህም ፍረድልኝ። አቤቱ ጸሎቴን ስማኝ፣ የአፌንም ቃል አድምጥ። ልዩ ወገኖች ቁመውብኛልና፣ ኃያላንም ነፍሴን ፈልገዋታልና። እግዚአብሔርን በፊታቸው አላደረጉትም። እነሆ እግዚአብሔር ይረዳኛል፣ ጌታዬም ለነፍሴ ደጋፊዋ ነው። ክፋትን ወደ ጠላቶቼ ይመልሳታል፣ በእውነትም ያጥፋቸው። ከፈቃዴም እሰዋልሃለሁ። አቤቱ መልካም ነውና ስምህን አመሰግናለሁ። ከመከራ ሁሉ አድኖኛልና፣ ዓይኔም በጠላቶቼ ላይ አተኩራለችና። መዝሙር 54 አቤቱ ጸሎቴን አድምጥ፣ ልመናዬንም ቸል አትበል። ተመልከተኝ ስማኝም፣
በአዘኔ ተቅበዘበዝኩ ተናወጥኩ። ከጠላት ድምፅ ከአመፀኛም ግፍ የተነሳ አመፃን በላይ ጥለውብኛልና በቁጣም ጠልተውኛልና ልቤ በላይ ተናወጠብኝ። የሞት ድንጋጤም ወደቀብኝ። ፍርሃትና እንቅጥቅጥ መጡብኝ፣ ጨለማም ሸፈነኝ። በርሬ አርፍ ዘንድ እንደ እርግብ ክንፍን ማን በሰጠኝ? እነሆ ኮብልዬ በራቅሁ በምድረ በዳም ለመቀመጥ ከአውሎና ከብርቱ ነፋስ ይልቅ ምንኛ በፈጠኑ አሉ። አቤቱ ግፍንና ጠብን በከተማ ውስጥ አይቻለሁና አስጥማቸው፣ ምላሳቸውንም ቁረጥ። በቀንና በሌሊት በቅጥሯ ይከቧታል። አመፃና ድካም ኃጢአትም በመካከሏ ነው። ተንኰልና ሽንገላ ከአደባባዩ አይርቁም። ጠላትስ ቢሰርበኝ በታገስኩ ነበር። የሚጠላኝም ራሱን በእኔ ላይ ከፍ ከፍ ቢያደርግ ከእርሱ በተሸሸግሁ ነበር። አንተ ግን እኩያዬ ሰው፣ ባልንጀራዬና የልቤ ወዳጅ፣ መብልን ከእኔ ጋር በአንድነት አዘጋጅተህልን ከነበረው በአንድ ልብ ወደ እግዚአብሔር ቤት ሄድን። ሞት ይምጣባቸው፣ በሕይወት ሳሉ ወደ ሲኦል ይውረዱ። ክፋት በማደሪያቸውና በመካከላቸው ነውና። እኔ ግን ወደ እግዚአብሔር ጮኽኩኝ፣ እግዚአብሔርም ሰማኝ። በማታና በጠዋት በቀትርም እናገራለሁ፣ እጮህም አለው፣ ቃሌንም ይሰማኛል። በእኔ ላይ ብዙ ነበሩና ከተሰለፉብኝ ነፍሴን በሰላም አድናት። ቤዛ የላቸውምና እግዚአብሔርንም አልፈሩትምና ከጥንት ጀምሮ የነበረ እግዚአብሔር ሰምቶ ያጎሳቁላቸዋል። ከእርሱ ጋር ሰላም በነበሩት ላይ እጁን ዘረጋ፣ ኪዳኑንም አረከሱ። አፉ ከቅቤ ይልቅ ለዘበ፣ በልቡ ግን በቀል ነበረ። ቃሎቹም ከዘይት ይልቅ ለሰለሱ፣ እነርሱ ግን እንደ ተመዘዙ ሰይፍ ናቸው። ሐሳብህን በእግዚአብሔር ላይ ጣል፣ እርሱም ይደግፈሃል። ለጻድቁም ለዘላለም ውከትን አይሰጠውም። አንተ ግን አቤቱ ወደ ሞት ጉድጓድ ታወርዳቸዋለህ። የደም ሰዎችና ሸንጋዮች ዘመናቸው ግማሽ አይሞላም። እኔ ግን አቤቱ እታመንሃለሁ። መዝሙር 55 አቤቱ ሰው ረግጦኛልና ማረኝ፣ ሁልጊዜም በሰልፍ አስጨንቆኛል። የሚዋጉኝ በዝተዋልና ሁልጊዜ ቀኑን ሁሉ ጠላቶቼ ረገጡኝ። እኔ ግን ፈራው፣ በአንተም ታመኑ። በእግዚአብሔር ታምኜ ቃሉን አመሰግናለሁ። በእግዚአብሔር ታምኛለሁና አልፈራም። ሰው ምን ያደርገኛል? ሁልጊዜ ቃሎቼን ያጸይፉብኛል። በእኔ ላይም የሚመክሩት ሁሉ ለክፉ ነው። ይሸምቁብኛል፣ ይሸሸጉብኝማል። እነርሱም ፍለጋዬን ይከታተላሉ፣ ሁልጊዜም ነፍሴን ይሸምቁባታል። በምን አታድናቸውም? አሕዛብን በቁጣ ትጥላቸዋለህ። አምላክ ሆይ ሕይወቴን ነገርሁ፣ እንባዬን እንደ ትእዛዝ በፊት አኑሩ። በጠራው ጊዜ ጠላቶቼ ወደ ኋላቸው ይመለሳሉ። በዚህም አንተ አምላኬ እንደሆነ እነሆ አወቅሁ። እግዚአብሔርን ታምኜ ቃሉን አመሰግናለሁ። በእግዚአብሔር ታምኜ ሕጉን አከብራለሁ። እግዚአብሔርን ታመኑ፣ አልፈራም። ሰው ምን ያደርገኛል? አቤቱ የምስጋና ስእለት የምሰጥህ ከእኔ ዘንድ ነው። ነፍሴን ከሞት እግሮቼን ከመውደቅ አድነሃልና በሕያዋን ብርሃን እግዚአብሔርን ደስ አሰኘው ዘንድ። መዝሙር 56 ማረኝ አቤቱ ማረኝ፣ ነፍሴ አንተን ታምናለችና መከራ እስክታልፍ ድረስ በግንቦች ጥላ እታመናለሁ። ወደሚረዳኝ እግዚአብሔር ወደ ልዑል እግዚአብሔር እጮኻለሁ። ከሰማይ ኃይሉን ልኮ አዳነኝ፣ ለረገጡኝም ውርደትን ሰጣቸው። እግዚአብሔር ቸርነቱንና እውነቱን ላከ፣ ነፍሴን ከአንበሶች መካከል አዳናት። ደንግጬ ተኛው። የሰው ልጆች ጥርሳቸው ጦርና ፍላጻ፣ አንደበታቸውም የተሳለ ሾተል ነው። አምላክ ሆይ በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትሁን። ለእግሮቼ ወጥመድን አዘጋጁ፣ ነፍሴንም አጎበጧት። ጉድጓድን በፊቴ ቆፈሩ፣ በእርሱም ወደቁ። ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው። እቀኛለሁ እዘምራለሁም፣ ክብሬ ይነሳል። በገናና መሰንቆም ይነሱ፣ እኔም ማልጄ እነሳለሁ። አቤቱ በአሕዛብ ዘንድ አመሰግንሃለሁ፣ በወገኖችም ዘንድ ዘምርልሃለሁ። ምሕረትህ እስከ ሰማይ ከፍ ብላለችና እውነትህም እስከ ደመናት ደርሳለችና። አምላክ ሆይ በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትሁን። መዝሙር 57 የሰው ልጆች ሆይ በእውነት ብትናገሩ በቅን ብትፈርዱስ ምን አለ? በልባችሁ በምድር ላይ
ኃጢአትን ትሰራላችሁና እጆቻችሁም ግፍን ይታታሉና። አጣን ከማፀን ጀምረው ተለዩ፣ ከሆድም ጀምረው ሳቱ፣ ሐሰትንም ተናገሩ። ቁጣቸው እንደ ምድር አውሬ፣ ጆሮዋ የተደፈነ አዋቂ ሲደግምባት የአስማተኛውን ቃል እንደማትሰማ እንደ እባብ መርዝ ነው። እግዚአብሔር ጥርሳቸውን በአፋቸው ውስጥ ይሰብራል። እግዚአብሔር የአንበሶቹን መንጋጋ ያደቃል፣ እንደሚፈሱ ውኃም ይቀልጣሉ። እስከሚነድፋቸው ድረስ ፍላጾችን ያነጣጥራል፣ እንደሚቀልጥ ሰም ያልቃሉ። እሳት ወደቀች፣ ፀሐይንም አላዩአትም። እሾሃችሁ ሳይታወቅ በትር ሆነ። ሕያዋን ሳላችሁ በመዓቱ ይነጥቃችኋል። ጻድቅ በቀልን ባየ ጊዜ ደስ ይለዋል፣ በኃጢአተኛው ደምም እጁን ይታጠባል። ሰውም በእውነት ለጻድቅ ክብር አለው፣ በእውነትም በምድር ላይ የሚፈርድ አምላክ አለ ይላል። መዝሙር 58 አምላኬ ሆይ ከጠላቶቼ አድነኝ፣ በላይም ከቆሙት አስጥለኝ። ከግፍ አድራጊዎች ታደገኝ፣ ከደም ሰዎችም አድነኝ። እነሆ ነፍሴን ሸምቀውባታልና ብርቱዎችም በእኔ ላይ ተሰበሰቡ። አቤቱ በበደሌ ወይም በኃጢአቴ አይደለም፣ ያለ በደል እንዲሁ ሮጡ ተዘጋጀውም። ተነስ ተቀበለኝ ተመልከትም፣ አንተም አቤቱ የኃያላን አምላክ የእስራኤል አምላክ። አሕዛብን ሁሉ ትጎበኛቸው ዘንድ ተነስ። ዓመፅ የሚያደርጉትን ሁሉ አትማራቸው፣ እንደ ውሾችም ይራቡ። በከተማም ሲንከራተቱ ውለው ማታ ይመለሱ። እነሆ በአፋቸው አሰምተው ይናገራሉ፣ ሰይፍም በከንፈሮቻቸው አለ። ማን ይሰማናል ይላሉ፣ አንተ ግን አቤቱ ትስቅባቸዋለህ፣ አሕዛብንም ሁሉ ትንቃቸዋለህ። እግዚአብሔር መጠጊያዬ ነውና ኃይሌን ወደ አንተ አስጠጋለሁ። የአምላኬ ቸርነቱ ይገናኘኛል፣ አምላኬ በጠላቶቼ ላይ ያሳየኛል። ሕግን እንዳይረሱ አትግደላቸው። አቤቱ ጋሻዬ በኃይል በትናቸው አውርዳቸውም። ስለ አፋቸው ኃጢአት ስለ ከንፈራቸውም ቃል መርገምንና ሐሰትን ስለሚናገሩ በትዕቢታቸው ይጠመዱ። በቁጣ አጥፋቸው፣ እንዳይኖሩም ደምስሳቸው። የያዕቆብም አምላክ እስከ ምድር ዳርቻ ድረስ እንዲገዛ ይወቁ። እንደ ውሾችም ይራቡ፣ በከተማም ሲዞሩ ውለው ማታ ይመለሱ። እነርሱም መብልን ለመፈለግ ይቅበዝበዙ፣ ሳይጠግቡም ይደሩ። እኔ ግን ላይልህ እቀኛለሁ፣ በምሕረትህም ማልዶ ደስ ይለኛል። በመከራዬ ቀን መጠጊያዬና አምባዬ ሆነኸኛልና። ረዳቴ ሆይ ለአንተ ለአምላኬ ዘምራለሁ፣ አንተ አምላኬ መጠጊያዬ ምሕረቴም ነህና። መዝሙር 59 አቤቱ ጣልህን አፈረስህንም፣ ተቆጣህን ይቅርም አልከን። ምድርን አናወጥካት አወካትም፣ ተናውጣለችና ቁስሏን ፈውስ። ለሕዝብ ጭንቅን አሳያቸው፣ ኃይለኛውንም ወይን አጠጣኸን። ከቀስትም ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው። ወዳጆች እንዲድኑ እኔንም እንዲሁ በቀኛ አድነኝ አድምጠኝም። እግዚአብሔር በቅድስናው ተናገረ፣ ደስ ይለኛል። ሴኬምንም እካፈላለሁ፣ የሱኮትንም ሸለቆ ሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው። ኤፍሬም የራሴ መጠጊያ ነው፣ ይሁዳ ንጉሴ ነው። ሞዓብ መታጠቢያዬ ነው። በኤዶምያስ ላይ ጫማዬን እዘረጋለሁ፣ ፍልስጤም ይገዛልኛል። ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? አቤቱ የጣልህን አንተ አይደለህምን? አምላክ ሆይ ከሰራዊታችን ጋር አልወጣህምና በመከራችን ረድኤትን ስጠን። የሰውን ማዳን ከንቱ ነው፣ በእግዚአብሔር ኃይልን እናደርጋለን። እርሱ የሚያስጨንቁንን ያዋርዳቸዋልና። መዝሙር 60 አምላኬ ሆይ ልመናዬን ስማ፣ ጸሎቴንም አድምጥ። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮኻለሁ። በድንጋይ ላይ ከፍ ከፍ አደረግኝ፣ በጠላት ፊት ጽኑ ግን ተስፋዬም ሆነኸኛልና መራኸኝ። በድንኳን ለዘላለም እኖራለሁ፣ በክንፎችም ጥላ እጋረዳለሁ። አቤቱ አንተ ስእለቴን ሰምተሃልና ስምህንም ለሚፈሩ ርስትን ሰጣቸው። ለንጉሥ ከቀን በላይ ቀን ትጨምራለህ፣ ዓመታቱም ከትውልድ ወደ ትውልድ ይሆናሉ። በእግዚአብሔር ፊት ለዘላለም ይኖራል። ይጠብቁት ዘንድ ምሕረትንና እውነትን አዘጋጅለት። ስእለቴን ሁልጊዜ ፈጽም ዘንድ እንዲሁ ለስምህ ለዘላለም እዘምራለሁ። ለዘላለሙ አሜን።